ሀይ ሰላም እንዴት ናችሁ ውድ የሚቲሮማን ቤተሰብ የሆናችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ላለሁኝ። ሰብስክራይብ ካደረጋችሁ በኋላ የኦል የምትለዋን የደውሏን ምልክት ተጫኑ፣ አዳዲስ ስራ ስሰራ እንዲደርሳችሁ። ዛሬ ደግሞ በአዲስ ስራ መጥቻለሁኝ። እኔ በቤቴ ሽምብራ ዱቤ እንዴት አድርጌ እንደምሰራ እንዴት ቀመሜ እንደምሰራ አሳያችኋለሁ። በኮሜንትም ሼርም በማድረግ ጥሩ ጥሩ ኮሜንት በመስጠት የምታበረታቱኝ እጅግ አድርጌ አመሰግናለሁኝ፣ ከልቤ ነው። እንግዲህ ዛሬ በአዲስ ስራ መጥቻለሁኝ፣ ወደ ኪችኑ አብረን እንሂድ። እንግዲህ ተመልካቾቼ የሚያስፈልገን በዋነኝነት ያው ሽምብራውን እንደምታዩት ዘፍዝፌ ትላንትና ማታ ነው የዘፈዘፍኩት። ይሄንን ይመስላል። አሁን ምንድን ነው የማደርገው? በደንብ አድርጌ አጥበዋለሁኝ ከመቀቀሌ በፊት ማለት ነው። እንግዲህ እንዳልኳችሁ በደንብ አድርጌ አጥቤዋለሁ፣ ምክንያቱም የምቀቅልበትን ውሃ ለምሰራበት ስለምፈልገው እቀቅላለሁ። ውሃውን ጨመር አድርጋችሁ ማድረግ ትችላላችሁ። ይሄ አንድ ካፕ ነው፣ አንድ ኩባያ ነው። እናንተ ደግሞ ጨምራችሁ እንደ ቤታችሁ እንደ ብዛታችሁ ጨምራችሁ መቀቀል ትችላላችሁ። ይሄኛውን ከዛ ወደሚቀጥለው እሱ እስኪበስልልኝ ድረስ ሌላውን ግብአት እሰራለሁ ማለት ነው። ሽምብራ ዱቤ በስሏል፣ በደንብ ነው የበሰለው። ስለተዘፈዘፈም ለመብሰል ጊዜ አይፈጅም። እንዳልኳችሁ 35 ደቂቃ ነው ያበሰልኩት። እሳቱን እንትን አድርጌ በደንብ ነው የበሰለው፣ እንደምታዩት ነው። ውሃውን እፈልገዋለሁ ብያችኋለሁ። ከላይ ነጭ ነጭ ያመጣል አይደለም፣ ምስር ምንም ነገር ሲቀቀል እሱን ከላይ አንስቻለሁኝ። ወደ ግብአቱ እመጣለሁ፣ ምን ምን እንደሚያስፈልገኝ። እዚህ ጋር የቀይ ሽንኩርት አነስ ያለ የቀይ ሽንኩርት አለኝ፣ አነስ ያለ ነው። እዚህ ጋር ደግሞ ቶሜቶ ፔስት፣ ይቅርታ፣ የቲማቲም ድልህ አለኝ፣ ኦሊቭ ኦይል፣ ነጭ ሽንኩርት። እዚህ ጋር ብርቱካን አለኝ፣ እዚህ ጋር የመጥበሻ ቅጠል እና ቤሊፍ አለኝ እዚህ ጋር ኦሪጋኖ አለ እዚህ ጋር እንደምታዩት። ጨውና ቁንዶ በርበሬ አለኝ የፈለጋችሁትን ያህል እንደያንን ነገር። ጨው አንዳንድ ሰው ብዙ ይወዳል፣ አንዳንድ ሰው ትንሽ ይወዳል። እና መጥናችሁ እናንተ እንደሚስማማችሁ ማድረግ ትችላላችሁ። ቁንዶ በርበሬውን ግን ግማሽ የሻይ ማንኪያን ያደረግኩት። እንግዲህ አሁን ወደ መስራቱ ነው። መጀመሪያ የማደርገው ምንድን ነው? ኦሊቭ ኦይል ሁለት የሾርባ ማንኪያን ያደረግኩት። ከዛ የቲማቲም ድልሁን አረጋለሁኝ። እንግዲህ የቲማቲም ድልሁን አንድ ላይ ደባልቃለሁኝ ከለሩ እስኪቀይርልን ድረስ አብረን እንለውሰዋለን ማለት ነው። ከለሩ ተቀይሯል፣ ቀላ ብሏል። ምንድን ነው የማደርገው? እሳታችንን ያው እንግዲህ እንደ ሁልጊዜውም እሳታችንን ቅነስ እናደርገዋለን። ቶሎ እንትን እንዳያደርግብን ሳይበስል ሌላው እንዳያሳረርብን። ከዛ ሽንኩርቱና ቶሜቶ ፔስቱ በደንብ አድርጎ ልውስ ካለልን በኋላ ምንድነው የማደርገው? ነጭ ሽንኩርት አደርጋለሁ። እንግዲህ ነጭ ሽንኩርቱን እንደ ፍላጎታችሁ ማብዛትም ማሳነስም ትችላላችሁ። ከዛ ምንድነው የማደርገው? የመጥበሻ ቅጠሉን ሽንጥጥ አድርጌ አደርጋለሁ። ከላይ እንትኖቹን ብቻ ቅጠሎቹን ብቻ። አድርጌ ተውሳለሁ። እንግዲህ የመጥበሻ ቅጠል በጣም ፓወርፉል ነው፣ በጣም ኃይል ያለው ነገር ነው። እንደውም ከነጭ ሽንኩርት የበለጠ ሽታው ግንም ያለ ነው። አብሬ ትንሽ አቁላለዋለሁ ሌላውን ነገር ከማድረግ በፊት። በኋላ ኦሪጋኖ አረጋለሁኝ።
አይ ዶንት ኖ ኦሪጋኖ በአማርኛ ምን እንደሚባል አላውቅም። ይቅርታ እንን አደርግና የእንትን የብርቱካን እንትን ተቀፈቅበታለሁ ማለት ነው። ደስ አሁን የገቡበትን ነገሮች አይታችኋል። በጣም ሽታው የሚገርም ሽታ አምጥቷል። ከዛ አሁን ምንድነው ማረገው? ጨውና ቆንዶ በርበሬውን አደርጋለሁ። እንደምታዩት በደንብ ተቆላልቶ ከለሩን ታውታላችሁ፣ የሚያምር ሆኗል። ምንድነው ማረገው? እዚህ ጋር በሊፍ አለኝ፣ እሱን አረጋለሁ። ከዛ ምን አደርጋለሁ? ቅድም ብርቱካን የፈቀፈኩትን ጨምቀዋለሁ፣ እሱን አደርጋለሁ። አሁንም ትንሽ አቁላለዋለሁ ማለት ነው። እሳት ትንሽ እንትዴ፣ እሳቱን እንግዲህ በጣም እንደምታዩት በጣም ቀንሼዋለሁኝ፣ ከስር እንዳያቃጥልብኝና ጣዕሙ እንዳያበላሽው። የቀረኝ ምንድነው? ማር አረጋለሁ። ማር ያላችሁን አይነት መጠቀም ትችላላችሁ። አንድ የሾርባ ማንኪያ እንደምታዩት አደርጋለሁ ማለት ነው። አድርጌ ዋው ሽታው የሚገርም ሆኗል። መቁላላቱ በቅቶታል። እንትኔን አደርጋለሁ ማለት ነው። የሽምብራ ዱቤን አደርጋለሁኝ። ትንሽ ለወስ ለወስ አደርገዋለሁኝ። የሚገርም ሆኗል። በጣም በጣም ደስ የሚል ውሃውን እፈልገዋለሁ ብያችኋለሁ አይደለ? ከዛ ከውሃው ትንሽ አረግና ድርቅ እንዳይልብን አደርጋለሁ። ከዛ ሰዓቱን ትንሽ ሚዲየም ላይ አረግና እንተከተካል ማለት ነው። እሺ ተመልካቾቼ እንግዲህ ለ15 ደቂቃ አንተክትዋለሁ። ይሄንን መስሏል። ታውታላችሁ መልኩ በጣም ቆንጆ ሆኗል። አሁን የመጨረሻው ምንድነው? ባልሳሚክ ቪኒጋር አረጋለሁ። አንድ የሾርባ ማንኪያ አረጋለሁ። እንግዲህ ተመልካቾች ሁሉም ነገር ገብቷል። መጨረሻ ላይ የማረገው ምንድነው? እሳቴን አጠፋና ያው ፓርስሊ መብሰል ስለሌለበት ድቅቅ አድርጌ ከትፈዋለሁ። ፍሬሽ ፓርስሊ እንግዲህ እንደምታዩት ቀላቅያለሁ። አሁን ማረጋለሁ። አሁን የጋገርኩት ዳቦ አለ፣ ከሱ ጋር እናጣጥመዋለን ማለት ነው። እንግዲህ ለማባያው የሚያስፈልገኝ ነገር እዚህ ጋር ዳቦ ጋግሬ ያለው እንደነገርኳችሁ፣ እዚህ ጋር ያው ደረቅ ቅመም ያዘጋጀሁት ባለፈው አለ። እንግዲህ እኛ ስፓይሲ ስለምንወድ ነጭ ሽንኩርት እና ፓፕሪካ ፔፐር ፍሌክስ አለው። እዚህ ጋር አረግና ለልጆች ተጠንቀቁ ስለሚያቃጥል ዙም አላረግም። እዚህ ጋር ቀባዋለሁ ማለት ነው። ኦሊቭ ኦይል ነው። ኦሊቭ ኦይል ሳልነግራችሁ ይቅርታ። ኦሊቭ ኦይል አርጌ እዚህ ቶስት አረጋለሁኝ ማለት ነው። ይሄኛውንም እንደዛው ቀባለሁ። እንደዚህ በፍሬሽም ነጭ ሽንኩርት ማድረግ ትችላላችሁ። በጣም ነው የሚጣፍጠው። ሞክሩት፣ ልጆችም ይወዱታል። እንግዲህ እንደምታዩት በጣም ደስ የሚል ሁኔታ ብራውን ሆኗል። እኛውም እንደምትፈልጉት
ማረክ ትችላላችሁ። በጣም እንትን ሳይል እኔ ግን እንደዚህ ድረቅ ሲል ደስ ይለኛል። ኦሊቭ ኦይሉን በደንብ አርጎን ትፍሎታል። ገልበጥ ገልበጥ አድርገን በመጥበሻ ማረግ የግድ እንትን መሆን የለበትም። በመጥበሻ ማድርገን በሳይድ አድርገን መመገብ እንችላለን ማለት ነው። እሺ እንግዲህ ተመልካቾች አሁን የሚቀመስበት ሰዓት ነው። ዳቦ እንደዚህ ቆንጆ ሆኗል። እንደኔ የምትወዱ ከሆነ እንደዚህ አድርጋችሁ መጠቀም ትችላላችሁ። ከኋላውም እዩት፣ በጣም ደስ ይላል። ደረቅ ነገር ብሏል። አሁን ወደምንበላበት ወደምንቀምስበት እንትን አደርጋለሁ። ታዩታላችሁ፣ ደስ የሚል ሆኗል። ሲያዩትም እንግዲህ መጀመሪያ አይን ነው አይደለም የሚበላው። እሺ እንግዲህ ተመልካቾቼ ያው የሰራሁትን መቅመስ አለብኝ፣ ጣዕሙንም መናገር አለብኝ አይደለም። በጣም ቆንጆ ኢንጆይ የሚደረግ ነው፣ ደስ ብሏችሁ የምትበሉት ነው። በጣም በጣም ነው የሚጣፍጠው። ልድገመው፣ ጣዕም የሚታወቅ ሁለተኛ ሲደገም ነው አይደል? በእውነት በጣም እንግዲህ በእውነት በጣም ነው የሚጣፍጠው። በጣም ሰርታችሁ ሞክሩት። እንግዲህ ሰርታችሁ ሞክሩት። ሽምብራ ዱቤ በሀገራችን እንግዲህ የተለመደ ምግብ ነው። ተቆልቶ የሚበላል እንደ ፍትፍት የምንሰራዋለን አይደለም። በተለያየ ነገር ይሞክራል። አሁን ደግሞ እኔ በአዲስ ስራ ይዤላችሁ መጥቻለሁ። ሞክሩት። የጾም ሰዓት ነው። የምትጾሙ ሰዎች እንጆይ የሚደረግ ጤነኛ ምግብ ነው። ምንም አይነት ለጤና የሚጎዳ ነገር ውስጡ አልገባም። ዳቦንም ቤት ውስጥ ነው የጋገርኩት። በጣም ቆንጆ በጣም የገባበት የነጭ ሽንኩርቱ ሁሉም የቅመሙ የመጥበሻ ቅጠሉ ደግሞ ታቁታላችሁ። በጣም የገነነ እንትን ጣዕምና ሽታ ነው ያለው። ሰርታችሁ ሞክሩ ትላለሁኝ። በጣም ቆንጆ ጣፋጭ ነው፣ ፈጣን ነው፣ ምንም ጊዜ የሚወስድ ነገር አይደለም። ያው ዘፍዘፋችሁ እንግዲህ ሽምብራ ዱቤው የሌላችሁ ማለት በጥሬው እንኳን ካልተገኘ የካኑን መጠቀም ትችላላችሁ፣ በዛም ይሆናል። እንግዲህ ተመልካቾች የዛሬ ቆይታ ይሄን ይመስል ነበረ። ከወደዳችሁት ላይክ፣ ሼር፣ ኮሜንት አድርጉ። ለወዳጅ ዘመድ ሼር አድርጉ እንዳትረሱ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። እንግዲህ ለዚህ ቻናል ሰፖርት አድርጉ፣ ሰብስክራይብ አድርጉ፣ አበረታቱ እላለሁኝ። በመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበረ። የሚቀጥለው ቪዲዮ እስክንገናኝ ድረስ በቸር ይግጠመን። በያላችሁበት ሰላም ሆኖ እላለሁኝ።